جيت ودداچونا يتكبراچو يوربيت ميديا تكتاوچ يكبري سلامتاچن بيالاچوبت يدرساچو كياراتو مازناتي يسبسبناچو زينوچن يزن قربنال يزوتر زيجتاچن بفطنت ندرساچو چانلچرن سابسكرايب شيرنا لايك ياردو انديهم يدول ملكتون تچانو حسابنا استيت يالاچوم بيوست مسمرنا بياستيت مسكاساتن اسقمتولن بيقطتا ودي ساعتو زينوچن الفالن تاجرلان بيبوم የልቀት ምርት ቤትን የልቀት ማከር ለማድረግ የተጀመረው ድጋፍ ተጠናክሮ መቀጠል እንዳለበት ተገለጸ። የወለይታ ልማት ማህበር በስሩ ከያዛቸው ትላልቅ ፕሮጀክቶች አንዱ የሆነውን ልቀት ምርት ቤት ለማዘመንና የልቀት ማከር ለማድረግ የተጀመረው ስራ ተጠናክሮ እንዲቀጥል የማህበሩ ስራ አስፈጻሚ ጥሪ አቅርቧል። የማህበሩ ስራ አስፈጻሚ አቶ አሰፋናና ልማት ማህበሩ በጠቅላላ ጉባኤና በቦርድ ያጸደቃቸውን ተግባራት በቅደም ተከተል ለማከናወን ቆርጦ መነሳቱን ገልጸዋል። ከእነዚህም ቅድመ የተሰጠው የትምህርት ቤቱ አጥር ሲሆን ያጥራ ለመኖር በየተማሪዎች ደህንነት ጋት የደቀነ በትምህርት ሚኒስቴርና በሌሎች አካላት እንደከፍተት የታየ ባስቴኮን ድታጠር አቅጣጫ የተቀመጠለት መሆኑንም ተክሷል። ልማት ማበሩ ይዞ የተነሳው አላማ ግዙፍ እንደመሆኑ የአጥር ስራው እየተጠናቀቀ ሲሄድ በቀጣይ መማሪያ ክፍሎችንና መኖሪያ ዶርሞችን ማስፋፋትም ትኩረት ተሰጥቶ የሚሰራ ጉዳይ እንደሆነ ስራ አስፈጻሚው አስረድቷል። እንዲሁም ስራተ ትምህርት ማዕከል ዲጂታል ቤተመጻሕፍት አስፈላጊ ኮምፒውተሮችን ማሟላትና የትምህርት ቤቱን ግቢና የውስጥ መንገዶችን ማሻሻልም በእቅድ ከተያዙ ጉዳዮች የሚተከሱ ናቸው። ከነዚህ ስራ ወጭ ቀደም ብሎ የታቀዱና እየተሰሩ ያሉ ፕሮጀክቶች እንዳሉም የተገለጸ ሲሆን ለነዚህም ልዩ ትኩረት መስጠቱን ስራ አስፈጻሚው ገልጸዋል። ከነዚህም የበቆሎና ያተር ምርት ዘር በአባያ ማልማት ኮካቴ ያለውን የወተትና ወተት ተዋጽኦዎች ማቀነባበሪያ ፋብሪካ ስራ ማስጀመር በጥያቄዎቻቸው መሰረት በከተማ አስተዳደሮችና በወረዳዎች ትምህርት ቤቶችንና ቤተመጻሕፍትን መገንባት ናቸው። ለወጣቶች ስራ እድል መፍጠር፣ ወላጅ አልባ ልጆችን ማስተማር፣ ንጹህ መጠጥ ውሃ መቆፈርና የተበላሹትን መጠገን፣ የህብረተሰብ ጤና ትምህርቶችን መስጠትና ማከም የልማት ማህበሩ ተግባራት መሆኑን ተገልጿል። ልማት ማህበሩ ጎዳና ያሉ ህፃናትን ከቤተሰቦቻቸው ጋር ማገናኘትና የቤተሰቦቻቸው ህይወት እንዲሻሻል ድጋፍ ማድረግ፣ አካል ጉዳተኞችን በገንዘብ በቁሳቁስና በስልጠና መደገፍ እስካሁን ሲያከናውናቸው የመጡ ተግባራት እንደሆነም ታውቃል። የህዝቡን ኢኮኖሚያዊ ተጠቃሚነቱን ለማረጋገጥ ማርጫዋ ማይክሮፋይናንስ ተቋምን በተለያዩ ጉዳዮች ደግፎ ወደ ስራ ማስገባትም የልማት ማህበሩ አንኳር ስራ መሆኑን ከማህበሩ ያገኘነው መረጃ ያመለክታል። ልማት ማህበሩ እነዚህን የተጀመሩ ፕሮጀክቶችን ተግባራዊ ለማድረግና በእቅድ የተያዙትን ወደ ስራ ለማስገባት የህዝቡ ተሳትፎ ወሳኝ መሆኑን የገለጹት ስራ አስፈጻሚው ህዝቡ ድጋፉን አጠናክሮ እንዲቀጥል አሳስበዋል። በአካባቢው የሚገኙና የልማት ማህበሩን ተግባራት በአካል ተገኝተው የታዘቡ አካላት የልማት ማህበሩ ጅማሮ የሚበረታታና ተስፋ ሰጪ እንደሆነ አስረድተዋል። የተጀመረው የአጥር ፕሮጀክት ብዙ ድጋፍ የሚያስፈልግ መሆኑን ለሚዲያችን የገለጹት እነዚህ አካላት ማህበሩ የጀመረውን ስራ ለማስቀጠልና ለማጠናቀቅ ሀገር ውስጥና ከሀገር ውጭ ያሉ የወላይታ ተወላጆችና አጋሮች ድጋፋቸውን እንዲያጠናክሩም ጠይቀዋል። ልማት ማህበሩም አሁን እየተገበረ ካለው የገቢ አሰባሰብ ስልት በተጨማሪ ሌሎችን ስልቶችን መጠቀም እንደሚገባውም እነዚህ አካላት አሳስበዋል። ይህን በመመለከት የተጠየቁት የልማት ማህበሩ ስራ አስፈጻሚ አቶ አሰፋናና ልማት ማህበሩ ድጋፍ ለማሰባሰብ የሚያስችሉ በርካታ ዘዴዎችን ቀይሶ ወደ ስራ መግባቱን ገልጸው በቀጣይ በሚጀመሩ የድጋፍ አሰባሰብ ንቅናቄዎች ላይ ህዝቡ በንቃት እንዲሳተፍ ጥሪ አቅርበዋል። የጋሞ ዞን አመራሮች መጤማነት የጫኑብኝ ነው ሲል ኩዴፓ ከሰሰ። የቁጫ ዲሞክራሲያዊ ፓርቲ ስራ አስፈጻሚ ኮሚቴ ከመጋቢት 28 ቀን ሚያዝያ 5 ቀን 2016 ዓ.ም ድረስ ያለፉት 5 ዓመታት እንቅስቃሴዎች ዙሪያ ግምገማ ማድረጉን ለኦርቢት ሚዲያ በላከው መግለጫ ገልጿል። ፓርቲው ለሚዲያችን በላከው መግለጫ በአዲስ አበባ ከተማ በሚገኘው በፓርቲው ዋና ጽፈት ቤት ሲያካሂደው የቆየውን ስብሰባ ማጠናቀቁን ገልጾ ብልጽግና ፓርቲና የጋሞ ዞን አመራሮች ህዝቡ ላይ መጤማነት ለመጫን እየተንቀሳቀሱ ነው ብለዋል። በ2013 በተካሄደው ሀገራዊ ምርጫ የቁጫ ህዝብ ዲሞክራሲያዊ ፓርቲን በመምረጡ የጋሞ ዞን አመራሮች ታሪክ ይቅር የማይለውን በደል ሲያደርሱበት እንደነበርም ፓርቲው በመግለጫው ጠቅሷል። ብልጽግና ፓርቲ የጋሞ ዞን አመራሮችን ተገን በማድረግ ኩዴፓን መርጣቸዋል፣ የማንነት ጥያቄ ደግፋቸዋል በማለት በህዝቡ በፓርቲው አባላትና ደጋፊዎች ላይ የተጠናና የተደራጀ በደል እንደፈጸመበትም ገልጿል። ፓርቲው በቁጫ ምርጫ ክልሎች ፖለቲካዊ እንቅስቃሴ እንዳያደርግ በአካባቢው የሚገኙ ከ15 በላይ ጽህፈት ቤቶችን ማውደማቸውንና የፓርቲውን አመራሮችና አባላት አስረው ማሰቃየታቸውን እንዲሁም ማንገላታታቸውንም ፓርቲው አስረድቷል። የጋሞ ዞን አመራሮች የህዝቡን ማንነት፣ ታሪክና እሴት ለማጥፋት ባላቸው ህልም ለቁጫ ህዝብና ለአካባቢው ምንም አይነት ማህበራዊ ፋይዳ የሌለውን የጋሞ ዱቡሻ የሚባል መጤ ባህል ለማስፋፋት እየተንቀሳቀሱ መሆናቸውንም ጠቁሟል። ተልዕኮ የተሰጣቸው የዞኑ ጸጥታ ኃይሎች የቁጫ ተወላጆችን በገፋ አስረው ያለ ፍርድ ቤት ውሳኔና ያለ ደረሰኝ እስከ 80 ሺህ ብር የሚደርስ ገንዘብ አግተውና አፍነው መቀበላቸውንም ኩዴፓ አጋልጧል። እነዚህ
ሳህሎች ቦላ ቀበሌ ከሚገኙ ኩዴፋ አባላት ከ1 ሚሊዮን በላይ የሆነ ገንዘብና ንብረት በኃይል መዝረፋቸውንና ማውደማቸውንም ከፓርቲው ያገኘነው መረጃ ያመለክታል። ህዝቡ ላይ እየደረሰ ያለውን ተደጋጋሚ በደል ለብሔራዊ ምርጫ ቦርድና ለኢትዮጵያ ሰብአዊ መብት ኮሚሽን ማሳወቁን የገለጸው ኩዴፋ የደቡብ ኢትዮጵያ ክልል መንግስት የማስቆምና ሰላም የማስፈን ኃላፊነት ቢሰጠውም በሴራ ተጠልፎ የጥፋቱ አካል ሆኗልም ብሏል። የክልሉ መንግስት የቁጫ ህዝብ የማንነትና የራስ አስተዳደር ጥያቄ ምላሽ እንዳያገኝ፣ ሰብአዊና ዲሞክራሲያዊ መብት እንዳይከበር፣ የፓርቲው ዓላማ መብትና አርማ ተቀባይነት እንዳይኖራቸውም ለማድረግ እየሰራ እንደሆነም ገልጿል። የቁጫ አልፋ ወረዳ ምክር ቤት መጋቢት 25 ቀን 2016 ዓ.ም አካሂጃለሁ ባለው ጉባኤ የቁጫ ህዝብ ማንነት ጥያቄ የኩዴፓ ሐሳብና እንቅስቃሴ ለአንዴና ለመጨረሻ ጊዜ አጀንዳቸው ተዘግቷል በሚል ያሰራጨው የሐሰት መረጃ ከምኞት የማያልፍ ቅዠት ነው ብሏል። እንደ ጨለምተኞቹ ህልም ሳይሆን ኩዴፓ የቁጫ ህዝብ አምኖ የሰጠውን ተልዕኮ ለአፍታም ሳይዘናጋ የተመሰረተበትን ዓላማ ለማሳካት ከታላቁ ቁጫ ህዝብ ጋር ወደፊት የሚራመድ ህዝባዊና ተራማጅ ፓርቲ መሆኑን መላው አባላት፣ ደጋፊዎችና ህዝቡ እንዲያውቁ አሳስቧል። ከምርጫ 2013 ጀምሮ በአካባቢው የተፈጸሙ ጥፋቶችን ለማስተካከል ብሔራዊ ምርጫ ቦርድና ፌደራሉ መንግስት ያስቀመጣቸው አቅጣጫዎች እንዲተገበሩም ፓርቲው አሳስቧል። የጋሞ ዞን አመራሮች የቁጫ ተወላጆችን ከሙያና ከኃላፊነት ቦታዎች በማባረር የጋሞ ተወላጅ የተባሉትን ያለ ትምህርት ዝግጅት፣ ያለ ስራ ልምድና ያለ ውድድር መቅጠራቸውን ያጋለጠው ኩዴፓ ይህን የሚመለከተው አካል በፍጥነት እንዲያስተካክልም ጠይቀዋል። እነዚህ አካላት በቁጫ ወረዳ ጎጋራ፣ ሰላምበር ከተማና ዳሁ ቀበሌ ውስጥ ያሉ የቁጫ አርሶ አደሮችን ማፈናቀላቸውንና ከአዲስ አበባ ተፈናቅሏል የተባሉ የራሳቸውን ጎሳዎችን በኃይል ማስፈራቸውን፣ የመሬት ዝርፊያ መፈጸማቸውን፣ ከፍተኛ ሙስና ተግባር ላይ መሳተፋቸውን ጠቁሞ ጸረ ሙስና ኮሚሽን አስቸኳይ ምርመራ እንዲያደርግም አሳስበዋል። በቁጫ ተወላጆች፣ በፓርቲው አመራሮች፣ በአባላትና በደጋፊዎች ላይ የተፈጸመውን ተደጋጋሚ የመብት ጥሰትና የደረሰውን ጉዳት እየመረመሩ የሚገኙት የደቡብ ኢትዮጵያ ክልልና የፌደራል ፖሊስ ኮሚሽን በፍጥነት አጠናቀው በአካባቢው የህግ የበላይነት እንዲያሰፍኑም ጥሪ አቅርቧል። በአቶ በተር ጌሳ ግድያ የተጠረጠሩ 13 ግለሰቦችን በቁጥጥር ስር መዋሉን ፖሊስ ገለጸ። ከቀናት በፊት ማንነታቸው ባልታወቁ ታጣቂዎች መቂ ከተማ ከተገደሉት ከአቶ በተር ጌሳ ግድያ ጋር በተያያዘ የቤተሰብ አባላቸውና ሌሎች ሰዎችን በቁጥጥር ስር መዋላቸው ተገልጿል። የምስራቅ ሸዋ ፖሊስ ባወጣው መረጃ የሟች አቶ በተር ጌሳ ወንድም አቶ ሚሎ ኡርጌሳንና እህታቸው ወይዘሮ ሲምቦ ኡርጌሳን ጨምሮ 13 ግለሰቦች በቁጥጥር ስር መዋሉን ገልጿል። እህታቸው ወይዘሮ ሲምባ ኡርጌሳ ከሰዓታት ቆይታ በኋላ መለቀቃቸው የተገለጸ ሲሆን ወንድማቸው አቶ ሚሎ ኡርጌሳ እስካሁን እስር ላይ እንደሆኑም ታውቋል። የመቂ ከተማ ከንቲባ አቶ ድልቦ ኡርጌሳ አቶ በተር ኡርጌሳ የተገደሉት ከቤተሰብ ጋር በተፈጠረ ግጭት ሊሆን ይችላል የሚል ግምታቸውን አስቀምጧል። ያሰራቸው ፖሊስም ሟቹ ከቤተሰብ ጋር ግጭት ውስጥ እንደነበር ገልጾ ለተጨማሪ ማጣሪያ ወንድማቸውን ማሰሩን ገልጿል። የምስራቅ ሸዋ ዞን ፖሊስ አዛዥ የሆኑት ምክትል ኮሚሽነር ታሪኩ ድርባባ በበኩላቸው ወንጀሉን የሚመረምር ቡድን ተቋቁሞ ስራ መጀመሩን አሳውቋል። ስለ ጉምቱ ፖለቲከኛ የሚጽፉትና አስተያየታቸውን የሚሰነዝሩ አካላት በመንግስት በኩል የሚሰራጨው መረጃ ፍጹም ሐሰት መሆኑን ይገልጻሉ። የመቂ ከተማ ከንቲባና የአካባቢው ፖሊስ ቤተሰባቸውን በግድያ መጠርጠራቸው ግድያውን ለመሸፋፈን የሚያደርጉት ሴራ እንደሆነም አስረድተዋል። የአቶ በተር ኡርጌሳ ወንድማቸው አቶ ሚሎ ኡርጌሳም ይህን የመቂ ከተማ ከንቲባና የአካባቢው ፖሊስ ጥርጣሬ ተቀባይነት የሌለው ነው በማለት ኮንነዋል። የኦሮሞ ነጻነት ግንባር ፖለቲካ ኦፊሰር አቶ በተር ኡርጌሳ በኦሮሞና በኢትዮጵያ ፖለቲካ ጎልቶ የሚነሱ መሆናቸውን የሚገልጹ አካላት በግድያው ተጠያቂው በየደረጃው ያለው የመንግስት መዋቅር ነው ብለዋል። በተለይ አቶ በተር ኡርጌሳ በዚህ ወቅት የብልጽግና ክንፍ ሆነው ስልጣን የተጋሩና ፓርቲውን የሚደግፉ የአቶ ቀጀላ መርዳሳን ቡድን አንጃ መሆኑን ገልጾ ነበር። ይህ ቡድን በኦሮሞ ነጻነት ሰራዊትም ሆነ በኦሮሞ ሕዝብ ዘንድ ተቀባይነት የሌለው በፈቃዱ ከፓርቲው የተለየ ስብስብ ነው ብሏል። በዚህም በአቶ ቀጀላ መርዳሳ የሚመራው ቡድን ከፍተኛ ድንጋጤ ውስጥ እንደሆነ የሚገልጹ አካላት በግድያው ጀርባ ይህ ቡድን እንዳለበትም ይገልጻሉ። የበቴ ግድያ ያሳዘናቸው በርካታ የፖለቲካ ፓርቲዎችና ፖለቲከኞች ገለልተኛ ዓለም አቀፍ ተቋም ምርመራ እንዲያደርጉ ተደጋጋሚ ጥሪ እያቀረቡ ይገኛሉ። የፌዴራልና የኦሮሚያ ክልል መንግስታት የሚያወጡት መግለጫ ወንጀሉን ለመሸፋፈን የሚያደርጉትን እንቅስቃሴም አውግዘዋል። በወደብ አጠቃቀም ዙሪያ ለመወያየት ኬንያ የቀረበችውን ጥሪ ሶማሊያ ውድቅ አደረገች። የኬንያ የውጭ ጉዳይ ሚኒስትር ኢትዮጵያ ከሶማሊያ ጋር የገባቸውን ውጥረት ለማርገብ ያለመ የወደብ አጠቃቀም ስምምነት ለማድረግ ማቀዱን ማስታወቁ ይታወሳል። ጉዳዩ በቀጠናው ድርጅት ኢጋድ በኩልም እንደ አጀንዳ ቀርቦ ውይይት ይደረግበታል ቢባልም በአቋም ጸንቻለሁ ያለችው ሶማሊያ በኬንያ በኩል የቀረበውን ጥሪ ትናንት ማምሻውን ውድቅ አድርጋለች። የታቀደው ስምምነት ወደብ አልባዋ ኢትዮጵያ የሶማሊያን ሉዓላዊነት በማክበር የባህር በር ተጠቃሚ ለማድረግ ያለመ ነው። ይሁን እንጂ
ኢትዮጵያ ሉዓላዊነትን ጥሳለች የምትለው ሶማሊያ በዚዙሪያ ለመወያየትም ሆነ ለመነጋገር ይቅዱም ፈቃዱም እንደሌላት ይፋ አድርጋለች። የኢትዮጵያ መንግስት ታህሳስ 1 ቀን 2016 ዓ.ም ተመረጥ ከሶማሊላንድ ጋር የተፈራረመውን ሰነድ መነሻ በማድረግ ወደብ አግኝቻለሁ ብለ እስካሁን ተፈጻሚ መሆን አለመቻሉ ብዙዎችን አስገርሟል። እንቅስቃሴው በዓለም አቀፍ ማህበረሰብና ተቋማት የተወገዘና ኢትዮጵያን በግጭት ቀስቃሽነት የፈረጀ ሲሆን ከሶማሊያ ጋር ፍጹም ጠላትነትን አስከትሏል። ጉዳዩ በሁለት ሀገራት ብቻ ሳይበቃ የሶማሊያ አካል የሆኑ ራስ ገዝ ግዛቶች በሶማሊያ ላይ በማነሳሳት ቀጠናዊ ቀውስና ውጥረቱን እያቀጣጠለና እያባባሰ ሆኗል። በዓለም አቀፍ ህግና በአፍሪካ ቻርተር ባህር አልባ ሀገራት የወደብ አገልግሎት የሚያገኙበት አሰራር የተቀመጠ ቢሆንም ኢትዮጵያ ህጋዊውን አካሄድ አለመከተሏን በርካቶች ይገልጻሉ። ኢትዮጵያ በሶማሊያ ውስጥ ጉዳይ ጣልቃ በመግባት ግጭት ለመፍጠር ተንቀሳቅሳለች የሚለው የበርካቶች ግምት ዛሬ እውን ሆኖ የሶማሊላንድና ፑንትላንድ ከፌደራሉ መንግስት ጋር እንዲሻክሩ አድርጓል። ታዲያ በዚህ ሁኔታ ክፉኛ የተቆጣችው ሪፐብሊኳ ሶማሊያ በኬንያ በኩል የቀረበውን ጥሪ ውድቅ በማድረግ ከኢትዮጵያ ጋር ያላትን ልዩነት አስፍታ ለመቀጠል ወስናለች። የተከበራችሁና የተወደዳችሁ የኦርቢት ሚዲያ ተከታዮች ለሰዓቱ ያዝናቸው መረጃዎች እነዚህ ናቸው። የኦርቢት ሚዲያ ዘወትር ዝግጅቶችና መረጃዎች በአስቸኳይ እንደርሳችሁ የፌስቡክ ገጻችንና የዩቲዩብ ቻናላችንን ሰብስክራይብ፣ ፎሎ፣ ላይክ እና ሼር ያድርጉ። እንዲሁም የደወል ምልክቱን ተጫኑ። ሐሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። ኦርቢት ሚዲያን መርጣችሁና ወዳችሁ ስለምትከታተሉላችሁንም ከልብ እናመሰግናለን። በያላችሁበት ለሁላችሁም ሰላም ይብዛም።